ሰላም ጤና ይስጥልን ውድና የተከበራችሁ ከድራ የዩቲዩብ ቻናል ቤተሰቦች፣ እንዴት ከረማችሁ? ያው ዛሬ እንግዲህ እህታችንን ሙሉ ጫኔን ደግሞ በድጋሚ ልንጠይቃት ቤቷ ድረስ ሂደናል። እንግዲህ ይሄ ወንድማችን ቴዲ ዘገየ ጋር ነው እንግዲህ በጋራ በመሆን ቤቷ ሂደን አሁን ምን ላይ ነው ያለችው፣ እንዴት ስናትኝ የሚለውን እንግዲህ ለመጠየቅ ሂደናል። እንግዲህ ቴዲ ደግሞ ያው ዛሬ አንዳንድ ሀሳቦችን ያው መጥቼ መጠየቅ ማየትም አለብኝ ወንድሜ ጋር መልእክት አለኝና ምናምን ብሏል። እስኪ እንግዲህ እነሱ ጋር ቆይታ ላድርግ። ቴዶ እስኪ እንግዲህ ቀጥታ አገኛትኝ። እሺ ሙሉ እንዴት አለሽ? አልሐምዱሊላህ። እንዴት ሆነሽ ከረምሽ? አልሐምዱሊላህ። ያው በሶሻል ሚዲያ በዋትሳፕም በቴሌግራም ፎቶሽን ቪዲዮሽን ሲያቀባብሉ ታይቼ ነው እና ትልቅ ወንድሜም ጃፈር ዘገይም ደውሎ እስኪ እንዲሁ የታመመች አንዲት እህታችን አለች ሂደህ ጠይቃት ስላለኝም ነው። አሁን ያለሽበት ሁኔታ እንዴት ነሽ? አዎ ያለሁበት ሁኔታ ያው እንግዲህ እንደምታዩኝ አሞኛል። እንግዲህ ሕክምና በመከታተል ላይ ነኝ ያለሁት። ያው የሕክምና የሚሆን ገንዘብ አጥሮ ነበር። ያሁን እንግዲህ የጉብዬ አካባቢዋ በሙሉ እየተረባረቡ እንደሆነ ሰምቻለሁ። ያው ሕክምናዬን እንደምቀጥል ተስፋ አለኝ። ኦኬ አሁን እኔና ከድርም እንደጋጣሚ ያው ትላንት ነው ልመጣ አመቻች የነበረው። ትላንት እሱ ሌላ ጉዳይ ስለነበረው ለዛሬ እንደሚመቸው ነገረኝ እና ዛሬንም ጠብቄ ነው የመጣሁት። አሁን እዚህ ስንመጣ ከድር ጋር ብቻሽን ነው ያገኘንሽ። እንዴት ነው እዚህ ስትኖሪ ትንሽ አይከብድም ወይ? ማን ነው እየተንከባከበሽ ያለው? ታመሻል? አትነሽም? ሰው ቀጥ ካላደረገሽ መነሳታትሽም ብዙ ፈተናም አለው። እሱን አሁን ኢቭን ራሱ ሽንት ቤት መሄድ ብትፈልጊ ውሃ ቢጠማሽ የሚያቀብልሽ ሰው ማን ነው አጠገብሽ ከጎንሽ ያለ? ማንም የለም። ያው ዝም ብሎ ላይ ያሉ ናቸው ያመጡኝም እዚህ ሱቅ አካባቢ ዝም ብሎ የሚያይኝ ልጅ ነው፣ አከራዮቹ እና ጎረቤት እዚያ ያመጡኝ ይህንን ልብስም ምንም ምንጣፍም አድርገው እዚህ ያስተኙኝ እነሱ ናቸው። የሚንከባከቡኝ እነሱ ናቸው የሚወስዱኝ ሽንት ቤትም ውሃ የሚያመጡልኝ ምግብም ሲሰሩ ይሰጡኛል። በቃ ሳይመጡም አይመጡም። እንደዚህ ነው እና ያለሁበት ሁኔታ ይሄ ነው። እሺ ትልቅ ወንድሜ ጃፈር ዘገየ፣ እስኪ እንደው ያችን ልጅ ሂድና ጠይቅልኝ። እኔ በቦታው ባልኖርም እኔን ወክለህ እንደው ለአንዳንድ ነገር የሆናት ዘንድ 7600 ብር ስጥልኝ ብሎኛል እና እሷንም እስኪ ልስጥሽና እና ወንድሜ ጃፈር ዘገየ እችን 7600 ብር ለአንዳንድ ነገር ለመንቀሳቀሻ ይሁናት ስጥልኝ ብሎኛል። እሺ በጣም ነው የማመሰግነው። ላይ ስጥልኝ። ያው ሌሎችም አሉ። እዚህ እኔም አሁን የመጣሁት እንደው ልጠይቅሽ ያለሽበትን ሁኔታ ላይ ይህንም ባደራ እንዳደርስ የተሰጠኝን ገንዘብ ለማድረስ ነው የመጣሁት እና ግን መጥቼ ያየሁት ነገርና ሰምቼው የነበረው ነገር ሁለቱ በጣም ነው የተለያየብኝ። እንዲህ አግዝፌ አክብጄ አላየሁትም ነበር። አሁን ግን እዚህ ሴት ልጅ በጣም ከባድ ነው። ሴት መሆን በራሱ በጣም ፈተና ነው። እንኳን ሰው ማጠገብሽ የለው ነው እና ይህን ሳይ ደግሞ እኔ በጣም ውስጤ ተነክቷል እና በእርግጥ እኔ አድርሼ ልሄድ ነበረ የመጣሁት ግን ሳይሽ ውስጤ በጣም እንትን ስላለ ብዙ አልተዘጋጀውም። ለኪሴ ካለችኝ የኔ የራሴን የኪሴ 1000 ብር ይችን ለአንዳንድ ነገር ትሆንሽ። አላህ ይስጥልኝ። አሁንም አመሰግናለሁ። አላህ ይስጥልኝ። እንግዲህ እዚሁ አጠቃላይ ያው ጃፈር ዘገየንም በጣም እናመሰግናለን። ቴድም ደግሞ እኔ ጋር መጥቶ ይህን ፕሮግራም ሲያይ ውስጡ በጣም አዝኗል። ምክንያቱም ሰዎች በተግባር እዚሁ ቦታው ላይ ሆነው ሲያዩት ነው ውስጣቸው በጣም የሚያዝነው እና እሱም ውስጡ እንዳዘነ ነው የተሰማኝ። እስኪ እንግዲህ ያው ቴዲንም ጃፈር ዘገየንም እና ሌሎች ደግሞ የምታመሰግኛቸው አካላት ካሉ ብታመሰግኛቸው። ጉብዬ አካባቢዋ በሙሉ ከሌ ከሌ አይደለም የሚያደርጉት አስተዋጽኦ እየሰማው ነው። በአንዳንድ እንቅስቃሴዎች እያየሁ ነው። በጣም ነው የማመሰግነው። እኔም ድኜ እነሱን እንግዳ ተቀባይ ሁለት አካፋይ ያርገኝ ላለሁ። እዛ በተረፈ ደግሞ ሲሳይ ዘገየ ይመስለኛል የአባቶችም እንኳን ብዙ አላውቀውም። ብቻ እዚህ ድረስ እህቱ ልኮ 4000 ብር ልኮ
ያው ዝም ብዬ ነኝ የነበርኩትኝ መሃል ላይ ኬንዳ ላይ ተኝቼ ፍራሽ ምናምን እንዲገዛ ተደርጓን በሱ እና በጣም ነው የማመሰግነው። እዚህ ድረስ መታ ጠይቃኛለች፣ ጸበል ድረስ ወፍትሻለሁ ብላ ጸበልን ድረስ ይዛ መታና እኔ ያክል ግዳፍ አድርገውልኛል። እና ደግሞ እዚህ ሜዳ ላይ ተኝቼ ያነሳችኝ ዋስትና ወርቁ በጣም እውነት ለመናገር ማንም ያደረግልኝን ነው ያደረገችልኝ። ማንም ሰው ዙሪያ ያላየኝን አድርጋልኛለች። እነዚህ ጎረቤቶች እና ደግሞ መጀመሪያ ደግሞ ስመጣ የተቀበለችኝ ያሳከመችኝ ሀዋ ሰይድ እና እስከ ልጆቿ በጣም አመሰግናለሁ። ጠቅላላ ኢትዮጵያን ሕዝብ በተለይ ጉብያ አካባቢዋ በሙሉ በጣም ነው የማመሰግነው። ብቻ እኔም ለመዳን ቀብቃኝ እና ሁለት አከፋይ ያርገኝ ነው ምለው። ሙሽሪ በአካውንትሽስ እስካሁን ድረስ የገባልሽ አለ? ከዛ ደግሞ እንደ የደወለልሽስ ደውሎስ አይዞሽ እያለ የሚያጽናናሽ ሰው አለ ወይ? አዎ የሚደውሉልኝ አሉ። እና ከልጅ አብራሂም ደውለውልኛል እና ሌሎችም የደወሉ አሉ። እና ደግሞ በአካውንቴ 1000 ብር አላውቅም። ሄዳ ደግሞ ቀጥል እስኪ። ኦኬ። እና እንደምታዩት እህታችን እንግዲህ ስንገባ ባዶ ቤት ነው ያገኘናት። ስንጠይቃትም እስካሁን የምታውቀው ሰው ወይም የአካባቢውን የሰፈር ሰው የሚባል ሰው እንደሌለ የማያውቋት ሰዎች እንዳጋጣሚ ሁኔታው ሲያሳዝናቸው ያለችበት ሁኔታ ሲያሳዝናቸው ከአልጋ ይዘው አከራይተው አልጋ ተከራይተው አስቀምጠዋት እንደነበረና አሁንም ከዛ አንስተው ይችን አንድ ክላስ ቤት ተከራይቶ ሰውየው እንዳጋጣሚ በስራ እዚሁ አካባቢ አይደለም የሚኖረው፣ ግን አምቶ እዚህ ተከራይቶ ቤቱን አመቻችቶ ላሉት ለጎረቤቶች አደራ ብሎ ጥሏት አደራ ብሎ እንደሄደ ነው እየነገረችን ያለችው። ይሄ ማለት እንግዲህ የማታውቃቸው ሰዎች ናቸው እየተንከባከቧት ያሉት፣ እነሱ ናቸው እያዩት ያሉት። እና እኛ እንኳን ምናቃት የሚሆን የአካባቢ ሰዎች ሌላው ሰው የዚህን ያክል ካደረገ እኛ ምን ይሰማናል? እኛ እስከምን ድረስ ልንቆረቆር እንችላለን? እውነት እኔ በፊት የነበረኝ እንትና መጥቼ ካየኋት በኋላ ያለ ስሜት በጣም የተለየ ነው። እውነት ስብዕና እናንተ ይህን ስራ እየሰራችሁ ያላችሁ ሰዎች የቅን ልቦና ባለቤት ናችሁ፣ መልካም ሰዎች ናችሁ። እምነት ሳይገድባችሁ፣ ጾታ ሳይገድባችሁ ቅን ልቦና ስላላችሁ ብቻ ብዙ ነገር እያደረጋችሁ ነው ያላችሁት። ኦኬ። ስለዚህ ጉቢና አካባቢ ልጆች ቴሌግራም እና ዋትሳፕ አካውንት ከፍታችሁ በእሷ ስም ብር እየሰበሰባችሁላት እንደሆነ ሰምቻለሁ። በጣም ይበል የሚባልና የሚበረታታ ሀሳብ ነው እና እሷም ሰሞኑን ያለውን ወጪ አላወቀችውም። ለሕክምናው ምን ያክል ወጪ እንደሚያስፈልጋት አላወቀችም። እሱም ስንጠይቃት ያው ትንሽ መጀመሪያ መነሻ ገንዘብ ስላልነበረኝ ነው ብላለች። አሁን በዚች በሰጠናት ገንዘብ ሰሞኑ ምርመራ አድርጋ ከሕክምና ምን ያክል ወጪ እንደሚያስፈልጋት እሱን አጣርታ እንደምትነግረን እና እኔና ከድርም አብረን ይህን ነገር አብረን ከጎኗ ሁነን ሕክምናዋን እንድትከታተል ለማድረግ ቃል እንገባለን የሚባለውን ነገርም ከሐኪሞች የሚሰጠን ምላሽ ልናደርሳችሁ ዝግጁ ነን። ሁላችሁም በገንዘብ የቻላችሁ በገንዘብ ደግሞ ያልቻላችሁ በዱዋና በጾለት እህታችን እንዲተርፍልን እናግዛት። እኛ ከተረባረብ የማናተርፍበት ምንም ምክንያት የለም። እህት ወንድሞቼ ተባብረን እናትርፋት። ያው እንደምታዩት ነች እህታችን። እሺ ውድና የተከበራችሁ ከድራ የዩቲዩብ ቻናል ቤተሰቦች እንግዲህ ቆይታችሁን እኛ ጋር አድርጋችኋል፣ በጣም ከልብ እናመሰግናለን። እንግዲህ ዛሬ ላይ ሂደን እንድንጠይቃተኝ ያደረጉ የተወሰኑ ዋና ዋና ምክንያቶች ነበሩና ለዛም ነው ሂደን ጠይቀናታል። የምታዩት እንግዲህ አንገቷ ላይ የተደረገው አንገቷን ወደ ወዲህ ስታንቀሳቀስ ስለምትቸገር መደገፊያ ነው። እንግዲህ የዚህን ያክል ነው ስሜቷና ለመንቀሳቀስና ለመነሳት የምትችልበት አቅም የላትም። በጣም ትልቅ ችግር ላይ ነው ያለችው እና ብዙዎቻችሁ በግሩፕ በእሷ ስም እንትን እያደረጋችሁ ትልቅ አስተዋጽኦ የምታደርጉ እህት ወንድሞች አላችሁ። በጣም ደስተኛ ነን፣ እናንተም ደስተኛ እንደምትሆኑ እርግጠኛ ነን። ነገር ግን የህክምናው መጠን ምን ያክል ነው የሚለውን ስላልታወቀ በእነዚህ ወጪዎች ምርመራ አድርጋ ይህን ያክል ብለውኛል የሚለውን ያን እናሳውቃለን። ለምን ሁላችንም የበኩላችንን አስተዋጽኦ እንድናደርግ፣ ሌሎቻችሁ ደግሞ ይህን ቪዲዮ ስታዩ በቀጥታ እንደውልላታለን እንረዳታለን ለምትሉ አካውንት በድጋሚ ላስቀምጥላችሁ ነው። ለምን ወደ ኋላ ተመልሰን ያኛውን ከምትጠይቁ ቀጥታ እዚሁ አግኝታችሁ ቀጥታ እንድትልኩላት፣ ከዛ ሲያስፈልግም ደግሞ እንድትደውሉላት ነው። እንግዲህ ይሄ የእሷ አካውንት ነው። ሙሉ ጫኔ ነው የሚለው እንግዲህ ስሟ። አካውንት ቁጥሯ 1037 876 78 1037 876 78። ስልክ ቁጥሯ ደግሞ መደወል የምትፈልጉ አይዞሽ ብላችሁ ለማጽናናት 0923 74 27 95 0923
0974 27 95 በዚህ ቀጥታ ደውላችሁ ማግኘት ትችላላችሁ። እንደው በስተመጨረሻ ማስተላለፍ የምትፈልጉ ካለ እቺ ነው አሁንም ማመሰግነው በቃ ሁሉ ነገር የምታረጉት ትብብር ለኔ በጣም ደስ ይለኛል፣ ደስ ብሎኛል። መጨረሻ ደግሞ ድኝ በእናንተ ወለታ ከፋ ያድርገኝ ነው ምን ነው ለላ በጣም እናመሰግናለን። እንግዲህ ያገኘናት እዚች ባዶ ቤት ነው እንደምታዩዋተኝ። ሁላችሁም ደግሞ ሼር ሼር ያደረጋችሁ ሼር ማድረግ ራሱ አንድ ትልቅ መልካም ነገር ነውና ሼር ያደረጋችሁ ላልደረሳቸው ለማዳረስ ሞክሩ የሚለውን አደራን ሰጣለን። ምክንያቱም ቢያንስ ሰው በሚችለው ነውና ሼር በማድረግ ራሱ እንኳን ትልቅ ስራ መስራት መቻል እንደምትችሉ ላልደረሳቸው እንደምታዳርሱ ነው። እንግዲህ ቴዲ ዘገየንም ከልብ እናመሰግናለን እኔ ጋር ቆይታ ስላደረገ። እንግዲህ ቴዲ ዘገየ አመሰግናለሁኝ እኔ ጋር ቆይታ ስላደረክ መጥተህም ያው ይሄን ሁኔታ ስላየ እና በስተመጨረሻም ተስተላልፎ መልእክት ካለ። አይ ምንም አይደለም፣ ይሄ ምስጋና ሁሉ የሚሻ ጉዳይ አይደለም፣ ይሄ የስብዕና ጉዳይ ነው። ማንንም ሰው ሆኖ ተፈጥሮ እንዲህ እንደምን ሆነ ያወቅን ይሄ ምስጋና ያስፈልገውም። ሁሉም ሰው እንደው ለመልካም ነገር ቢረባረብ እና እንደው እየደወላችሁ ብትጠይቋት፣ በገንዘብ ማድረግ የቻላችሁት በገንዘብ ብታግዟት፣ ካልሆነ ደግሞ በሐሳብ ማይዞሽ ማለትም ለሷ ትልቅ ጥንካሬ ይፈጥርላታል። እና አይዞሽ እህታችን፣ እንጠይቅሻለን። የህክምና ፕሮሰስሽንም ከጎንሻለን፣ አንለይሽም። የኢትዮጵያም ህዝብም የአብሮ አደጉ የሰፈር የአካባቢ ልጆችም አብረውሽ እንደሆኑም ብዙ ነገር ለማድረግ የጣሩም እንደው ሰምተናል። አይዞሽ፣ በቅርብ ደግሞ ሰሞኑን መተንም እንጠይቅሻለን። የህክምና ፕሮሰስሽንም አብረንሽ ነን። አይዞን፣ እናመሰግናለን። ፈጣሪ ታንክ ዩ።